ሰላም እንኳን ደህና መጣችሁ ወደ ቻናሌ ወደ ቻናላችሁ ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ አዳዲስ የመጣችሁም እናንተን እንኳን ደህና መጣችሁ ማለት ፈልጋለሁ ሁላችሁም ወዳችሁና ፈቀዳችሁ ስለምትከታተሉ ላይክ ሼር ያደርጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ አሁን የሆንኩትን ነገር ብነግራችሁ በጣም ትስቃላችሁ ይሄን ቪዲዮ አሁኑኑ ሁለተኛ ስሰራው ነው ለምን የፊት ፌሻል ማስክ እየሰራው ነበር እዛ ላይ ነግሬያቸዋለሁ ሰርቼ ምናምን ጨርሼ ሁለቱንም ጨርሼ ፊቴን ተቀብቼ ነበር ታጠብኩት አሁን ማለት ነው አሁን እዚሁ ጋር ቁጭ ብዬ ከዛ ቪዲዮውን ስከፍት ይሄ ቪዲዮ የለም ሴቭ ሳላደርገው ማለት ነው እና እንደገና ያው መቅረጽ አለብኝ ዛሬ ብዬ ያሰብኩት ነገር ስለነበር ደግሞ እዚህ ቪዲዮ ላይ ስለነገርኳችሁ የግድ መኖር ነበረበት እላችኋለሁ በጣም ነው ሁለተኛ ቀኔ ነው እንደዚህ አይነት ነገር ማለት ነው አያችሁ ይሄን ራሱ ያስቀረሁት ነው ማድረገው ሁለተኛ ቀኔ ነው ከዚህ በፊትም ልክ እንደዚህ ልባችሁ አንድ ቦታ ካልሆነ ሩዝ ቀድሜ ተጠቀምኩትን አይነት ነው እንደነገርኳችሁ የምጠቀመው ይሄን ፍሪጅ ውስጥ አድርጋችሁ እስከሚለቅላችሁ አንድ የከለቀቃችሁላችሁ በኋላ ዝም ብላችሁ የሚስማማችሁን ቅባት ማድረግ ትችላላችሁ አሁን ይቅርታ ሳልነግራችሁ ቅድም ስለዋራዋችሁ የነገርኳችሁ መስሎኝ ነው ይቅርታ የምሰራው ይሄ ታፋችን ላይ እና ሸንተረር የሚወጣበት ቦታ ላይ ዳሊያችን አካባቢ ሸንተረር እና ይሄ ፊታ ኩንትርትርትር ይላል አይደል ይሄ ታፋችን አካባቢ ማለት ነው እሱን ያስለቀቀልንና ሰውነታችን የተስተካከለ እንደዚህ ልሙጥ እንዲሆን ያደርገዋል ማለት ነው የተጨማደደውን ያጠፋልናል የተኮመታተረ አጋጥሟችሁ ካወቃ አላውቅ እዚህ አካባቢ ወይስ ሰውነታችሁ ሲጨምር ወይስ ሲከሳ ከሸንተረሩ ጋራ በጣም ነው የሚደብረው የእውነት በጣም ይደብራል ያ ሴት ላይ ብቻ ሳይሆን ወንዶችም ላይ ይወጣል እና ይሄንን ብትጠቀሙ አሪፍ መፍትሄ ነው የምንጠቀማቸው ነገሮች ሩዝ አልሞንድ ይሄንን ነገር ማያውቃል ብያል ስብ ሁላችን እናውቃለን አይደል ይሄንን ይሄ ቪታሚን ኢ እና ቪታሚን ዲ ማር እና ይሄን ማታገኙ ልጆች ካላችሁ በቃ ይሄን አሁን የምሰራውን አትጠቀሙት ማለት ነው ይሄ ዋናው ግብአቱ ነው ኒቪያ ሶፍት ክሬም እሺ ይሄን ማድረግ አለብን ይሄን ካላደረግ አይሰራልንም እና ኦሊቬራ ጄሉ ለስልስ ብሎ ሰውነታችሁ ላይ ጥሩ አይነት ስሜት እንዲሰማችሁ ያደርጋል ካገኛችሁ አድርጉበት ካላገኛችሁ ችግር የለውም እሺ እኔ ስለሰራሁት አሁን የሰርቼ እንትን ስላልኩት አሳይቻለሁ የግድ ለእናንተ ማሳየት ብዬ ነው ድጋሚ የምሰራው ሩዙን እንጠቅ እንትን እንላለን ፍሪጅ ውስጥ አስቀምጠን መጠቀም ስለምንችል ችግር የለውም እሺ ድጋሚ የምሰራው ማለት ነው ከዛ ሩዝ አልኩኝ ቪታሚን ኤ እና ቪታሚን ዲ ብያለሁ እዚህ ጋር ኒቪያ ሶፍት ክሬም አለ አልሞንድ እንደገና ያላሳየኋችሁ ምንድነው ብዬ ነው ወተትና ማር እነዚህን በደንብ አድርጌ እዚህ ከቀላቀልኩ በኋላ አዋህጄ በደንብ ደቀቅ እንዲል አድርጌ እንትንላሉ ከዛ በሰውነታችሁ ማለት ነው ያለበትን ቦታ ገላችሁን ከመታጠባችሁ ከ20 ደቂቃ በፊት በዚህ እሽት አድርጋችሁት ትንሽ ከቆያችሁ በኋላ ብትታጠቡ ይጠፋላችኋል ከጠፋ በኋላ ይሄን ሁልጊዜ የምታደርጉት ነገር አይደለም ተጠፋ በኋላ የሚስማማችሁን ቅባት እና ሰውነታችሁን ግን እንደዚህ ማሸት ሁልጊዜ ማለት ነው በቅባት ማሸት ይኖርባችኋል ማለት ነው እንደዛ ነው የምታደርጉት ይሄንን እንዳለ ነው የምጨምረው ቪታሚኑን ማለት ነው ሩዝ ጨምሬያለሁ ይሄንንም ለዛ ሳይሆን ለሰውነት ራሱ በጣም ልስልስ ያለና ትልልቅ ፍሬው ከሆነ እንደዚህ አንድ 10 ፍሬ ብታደርጉበት ያው እንደዚህ ማለት ነው አሪፍ ነው ድጋሚ ስለሆነ ማክ እንትን ምለው ማለት ነው ከዛ ወተት አራት የሻይ ማንኪያ ጨምሩበት እኔ በዚህ እንደዚህ አድርጌ ጨምራለሁ አራት የሻይ ማንኪያ ወተት ኦርጋኒክ ቢሆን ከዛ ማር እንጨምራለን ሁለት ማንኪያ በሻይ ማንኪያ ነው የተጠቀምኩ ያለሁት ሁለት ማንኪያ
ከዛ ማሯል ከዛ ምን እናደርጋለን መሰላችሁ ከዚ አንድ ማንኪያ ነው ወይ አስተውቃችኋል እንደራሳት እንደምታዘጋጁት መጣል ማለት ነው ግን አታብዙበት በቃ አድርጋችሁ ግን በደንብ ይሄ የግድ ያስፈልጋል የግድ ማለት ነው ስትሰሩ አንዳንድ ልጆች አላችሁ ስትጠይቁኝ ማለት ነው ይሄኛው ቢቀርስ ትልኛላችሁ የሆነ ነገር ስሰራ አሁን ለምሳሌ ዛሬ ከሰራሁት ሩዙ ቢቀርስ ወይንም ደግሞ ስለሌላችሁ ማለት ነው ከሌለ ዝም ብላችሁ ተተውትና ሌላ አይነት እንደማራጭ ሲሰራ ትጠቀማላችሁ ማለት ነው ኦልቬራ ጄል ባታደርጉበትም ችግር የለውም ብያችኋለሁ እኔ አሁን ሁለተኛ አልቆርጥም ይሄ ሁለተኛ ያዘጋጀው ስለሆነ እቺን እንደዚህ ቻርጌ አደርጋታለሁ ማለት ነው ሮዲ አዘጋጅቻለሁ እኮ በጣም የሚገርማችሁ ማለት ነው አሁንም ደግሞ ግን እየቀረጽኩ ነው አይደል አሁን ከሆነ አሁን ካልተቀረጸ ካሜራው መቅረጽና ለመቅረጹን ከጨረስ በኋላ ነው የማወቅም ይችላልና ምናልባት ማይቀር ካልቀረጸ ግን በሌላ ጊዜ ነው ሰራላችሁ ወይኔ ይሄን ካላያችሁት እንዴት ነው ይሄን ቪዲዮ በቃ ካልተቀረጸ አታዩትም ማለት ነው ስለዚህ መለፍለፍ ያው ምንም ዋጋ የለውም እዛኛው ቪዲዮ ላይ ነበር እንደዛ ማለት የነበረብኝ አሁን ይሄንን ፈጭቼው ልምጣ እሺ ፈጭቼው እንዴት አይነት እንደሚሆን አሳያችኋለሁ ከዛ እንዴት እንደምታረጉ ነግራችኋለሁ በቃ ምንም የርሳሁት ነገር የለም ብዬ አስባለሁ ይሄን ጨምራለሁ ጨመርኩ አይደል ይሄን ያው ጨምራል ፈጭቼ ተበልተሰን እዩላችሁ ተፈጭቶ ሲመጣ ችግር የለውም ይሄ ወተት ባደረኩበት እንዲታያችሁ በዚህ ላርኩ በዚህ እንደዚህ አያችሁት ማድረግ ትችላላችሁ የሚተፈኝ እዚህ አደርጋለሁ እስማም በጣም በዛብኝ ማለት ነው ይሄን ቅድም እንደዚህ አዘጋጀው ያልተቀረጸው ቪዲዮ አሁን ይሄን ከርናችሁ ማስቀመጥ ትችላላችሁ እንዳልኳችሁ ማለት ነው ልክ ይጣፋላችኋል ከጣፋ በኋላ የሚስማማችሁን ቅባት እያደረጋችሁ አሁን ቆይ የሚስማማችሁን ቅባት እያደረጋችሁ እንትም ማለት ትችላላችሁ እንዴ የግድ ሁሉ ጊዜ መጠቀም የለባችሁም እሺ ይሄን እስከሚጣፋ ብቻ ተጠቀሙትና ከዛ ከጣፋላችሁ በኋላ ሰውነታችሁ እንደምፈልጉ ሲሆን አቁሙትና ከዛ እንትን አድርጉ ማለት ነው የሚስማማችሁን ቅባት ተጠቀሙ በጣም ነው ወዳችሁ ቆይ ጄ ላይ እንዴት እንደምሞክረው ላሳያችሁና እንትን እላለሁ ማለት ነው እንደዚህ አርጌ ያው እንግዲህ መቼ ልብስ ሽራው ልከሽ ሞክሪ አትሉኝም እናንተ እኮ ጨካኝ ናችሁ ጄ ላይ እንደዚህ በደንብ ግን ማለት ነው ሰዓት ሲኖራችሁ ቢሆን ይሄን የምታረጉት ጥሩ ነው እንደዚህ አርጋችሁ ይሄው እዚህ አካባቢያችሁ ነው ያለበት አካባቢ አንዳንድ ጊዜ ባታችን ላይ ባት አወቃችሁ ከእግራችሁ ከጉልበታችሁ ዝቅ ብሎ በኋላ በኩል ማለት ነው እሱ ላይ ሁሉ ያስታውቃል አይደል ኩርምት ምትሚል አንዳንድ ጊዜ ስትከሱ ሸንተረሩንም እለምንም ያረጋላችሁ ግን ሳሰለቹ እስከሚጠፋ ድረስ እንደዚህ አድርጉ ማለት ነው አያችሁ እጂ ከደረራሱ ሲቀየር ይሄን ያህል ምንም አይነት ጉዳት የለውም ተወዱታላችሁ ይብል ፍቴሌ ባደርገው ምንም አይነት ጉዳት የለውም እሺ ለፊት እንኳን ማለት ነው እና በጣም እንትን ይለላችኋል አሁን ረጅም ሰዓት ልጅ እንትቼው ቆየሁኝ ዛሬ ያው እንዳልኳችሁ በጣም ነው ወዳችሁ ላይክ አድርጉ ከተመቻችሁ ፕሊስ ይሄን ነገር ተጠቅማችሁት እንደሚሰራላችሁ በጣም እርግጠኛ ነኝ ስለዚህ ውጤቱን ንገሩኝ ዝም የለም ሰው እኮ በልቶ ልክ ሲጠግም ማለት ነው ካልጠገበ መቼም አይመረቅም አይደል ግን ሲጠግም አመሰግናለሁ ይላል አይደል ስለዚህ እናንተም ይሄን ተጠቅማችሁ ልክ ሲሰራላችሁ መስዬ ልክ እንደሌሎቹ ማለት ነው በሉ ሼር በማድረግ ያንን ልታመሰግኑ ትችላላችሁ ላይክ አድርጉ ፕሊስ ፍቃደኛ የሆናችሁ ነው እምለው በጣም ነው የምወዳችሁ ኢትዮጵያ ሀገራችንን እና ኤርትራን እግዚአብሔር ይባርክ ይጠብቅ ሰላሙን ሊባላችሁበት ባባይ